ጤና ይስጥልኝ ክብራት ተመልካቾቻችን ከሐረሪ ቴሌቪዥን የለቱን ዜናዎች ወደ እናንተ እናደርሳለን ከዜናዎቹ ጋር ቤተልሔም ደሴ በክልሉ የአለላ ስፌትን ጌሞትን ለሚያሰለጥኑ 3 ማህበራት በክልሉ ርዕሰ መስተዳድር አቶ ኦርዲን በድሪ የገንዘብ ድጋፍና አውቅና አበርክተውላቸዋል ዓለም አቀፍ የንግድ ምልክት አውቅና ያገኘው የአለላ ስፌትን ጌሞት ሞያን ለትውልድ ለማሻገር በዘርፍ የተሰማሩ ሞያተኞችን ማበረታታት እንደሚገባ ርዕሰ መስተዳድሩ አቶ ኦርዲን በድሪ ገልጸዋል ዘገባው የዙሌካ ጀማል ነው ተጨማሪውን ሄኖክ ግርማ ርዕሰ መስተዳድሩ እቁናውን ባበረከቱበት ወቅት እንደገለጹት ያለላ ስፌት ለረጅም ዓመታት ባረሪዎች የእጅ ጥበብ ማሳያና የቤት ማስዋቢያ እንዲሁም የባል ማንጸባረቂያ ሆኖ የቆየ ሲሆን በአሁኑ ወቅት ዓለም አቀፍ የንግድ ምልክት ሆኖ ተመዝግቦ እውቅና አግኝቷል። በመሆኑም ይህንን የባል ትሩፋት ለትውልድ መናቆየው ሙያችንን ለልጆቻችን በማስተማር ነው ብለዋል። ለዚህም መንግስት በሙያው ለተሰማሩ ማህበራት የገንዘብ ድጋፍና የእውቅና የመስጠት ስርዓት ተከናውኗል ሲሉ ተናግረዋል። ቁነይ ተሰጣቸው ሰልጣኞች መካከል አንዱ የሆኑት ኪሚያ አብዶሽ በርዕሰ መስተዳድሩ በተደረገላቸው ድጋፍ ደስተኛ መሆናቸውን ገልጿል። ወይዘሮ ሳዳ በረሌ ኢና አሲያ ማህበር አሰልጣኝ ሲሆኑ ለተደረገላቸው ድጋፍ በማመስገን ያረሪ አለላ ስፌትን ለትውልድ ለማሸጋገር ጠንክሮ መስራት እንደሚጠበቅ ገልጿል። በርዕሰ መስተዳድሩ የተደረገላቸው የገንዘብ ድጋፍ ለማህበራቸው ግብዓት ለማሟላት ያለው ፋይዳ የላቀ እንደሆነ የገለጹት ደግሞ ወይዘሮ ፋጡማ ሐሰን ናቸው። የአረሪ ክልል ባህል ቅርስና ቱሪዝም ቢሮ ኃላፊ አቶ ተወልደ አብዶሽ ለሶስት ማህበራት በርዕሰ መስተዳድሩ የተደረገው የገንዘብ ድጋፍ ለአለላ ስፌቱ መስፋፋት ፋይዳው የጎላ ነው ብለዋል። አቶ ተወልደ በማያያዝም ኢናይ አቢዳ የእደ ጥበብ ኮሌጅ የተለያዩ የአለላ ስፌት ሙያን በማሰልጠን በርካታ አለላ ስፌት ማህበራትን ለማፍራት እየተሰራ እንደሚገኝ ገልጸዋል። ይህ የዓለም አቀፍ የንግድ ምልክት የሆነው አለላ ስፌትን ለትውልድ ለማሸጋገር ሁሉም ኃላፊነቱን መወጣት እንዳለበትም መልእክታቸውን አስተላልፈዋል። በግል ፋርማሲዎችና በግል ሆስፒታሎች ያለ አግባብና ተመጣጣኝ ክፍያን ለማይጠይቅ የጤና ተቋም እርምጃ እየወሰደ እንደሚገኝ የሐረሪ ክልል ጤና ቢሮ አስታወቀ። ህብረተሰቡም በማንኛውም ግል ፋርማሲና ሆስፒታሎች ላይ አገልግሎት ሲወስዱ ያለ ደረሰኝ እንዳይጠቀሙ ጥሪ አስተላልፈዋል። ኤልያስ መሐመድ ዘገባውን አዘጋጅቷል። ተጨማሪውን አያንቱ አህመድ። በሐረሪ ክልል በጤና ዘርፍ ያለውን የመድኃኒት እጥረትና ጤና መድን ላይ በማተኮር ጣቢያችን በተከታታይ ዘገባዎችን ለአድማጭ ተመልካቾች ማቅረብ ይታወሳል። ዘገባዎቹን በማጠናከርም ለዚህ ችግር መንስኤውን ለማወቅ ባደረግነው ጥረት የበጀት እጥረትና የመንግስት ሆስፒታሎች ለህብረተሰቡ ለሚሰጡት አገልግሎት ተመጣጣኝ ክፍያ ለማስከፈሉ ምክንያት መሆኑ ተገልጿል። በዚህም መሰረት በጀጎል ሆስፒታል ያለውን ሁኔታ ለማጣራት ከሆስፒታሉ ስራ አስኪያጅ አቶ ኢብራሂም ሳሊ ጋር ቆይታ አድርገናል። እንደ ስራ አስኪያጁ ገለጻ ለእናቶችና ለጨቅላ ህጻናት የሚሰጠው ነጻ ህክምና አገልግሎትና መድኃኒቶችን በብር ሲደጉም የቆየ ቢሆንም በአሁኑ ወቅት ሲያደርግ የነበረውን የህትመትና ጥጽ ወረቀቶችን መላክ አቁሟል ብለዋል። ይህ ሁሉ በሆስፒታሉ መደራረብ በተመደበለት በጀት ብቻ ሳይሆን የውስጥ ገቢውን ተጠቅሞም ሊበቃው አልቻለም ሲሉ አቶ ኢብራሂም ገልጸዋል። ሆስፒታሉም የውስጥ ገቢውን ለማሻሻልና ለሚሰጡ አገልግሎት ተመጣጣኝ ክፍያ በማበጀት ከህብረተሰቡ ጋር ለመወያየት ከሚመለከተው አካል ጋር ተወያይተናል ሲሉ ተናግረዋል። አቶ ኢብራሂም አያይዘውም የመድኃኒት ችግሮችን ለመፍታት የክልሉ ጤና ቢሮ የመድኃኒት ድጋፍ እንዲያደርግ ከመጠየቅ በተጨማሪ የማህበረሰብ ፋርማሲ እንዲገነባ ያደረጉት ጥያቄ በተለያዩ ምክንያቶች መቆማቸውን ገልጸዋል። ከዚህ ጋር በተያያዘ በክልሉ ጤና ቢሮ የሆስፒታሎች ሪፎርምና አገልግሎት ዳይሬክቶሬት ዳይሬክተር ከአቶ ኤልያስ ዮኒስ ጋር ባደረግነው ቆይታም በፌዴራል መንግስት ለእናቶችና ለጨቅላ ህጻናት ለሚሰጠው አገልግሎት ድጎማዎች እንዲሁም የህትመቶች ድጋፍ መቆሙን ገልጸዋል። አፌት ሚኒስትር የገሌው ኮት ግራሞ ኩ ከፈላ አዞ ብሄር ሌ ክልል ሆ በጀት ቢያት ለሄዱንታ ይህ ይሰጣዛል ሰርቪስ የጤና ሚኒስቴር ጀምሮ አንድ ሁለት ጊዜ ክፍያ ፈጽሟል። ከዚያ በኋላ ግን በክልላችሁ በጀት ነው የተባል ነው። ይህ የሚሰጠው ሰርቪስ ሁሉ በክልሉ እንዲሆን ነው። ለምን ካልን መንግስት ለሁሉም ማህበረሰብ የጤና አገልግሎት ግዴታም ስላለበት ነው። አሁን ከባለፈው አመት ጀምሮ የህትመት ስራዎች በሶፍት ኮፒ ተልኮልን በሁሉም ቦታ ወጥ ሆኖ ሳለ ሁሉም በራሱ በማሳተም ወይንም ቦታ በማድረግ ለራሳችሁ አድርጉ በሚል አሰራር ስለመጣ ይህም በራሳችን በጀት ህትመት በሚል በመያዝ በየአመቱ ከፋፍለን መያዝ ይጠበቃል። ይህንን በጀት እኛ ሳንይዝለት ብዙ አመት ይርንበት ነው። ስለዚህ በዚህ አመት በጀት ተይዞ የሚሰራበትና ሆስፒታሎችንም የሚደገፍበት ይሆናል። ግርጋር ሞሸ ደረጃ ይበጭንታ ቢሮ በመንግስት ሆስፒታሎች ለሚሰጡ አገልግሎቶች ተመጣጣኝ ዋጋ ያስከፈለ ባለመሆኑ በሆስፒታሎቹ ከሚበጀተው በጀት በተጨማሪ የውስጥ ገቢን ጨምሮ ተጨማሪ ድጋፍ እንደሚያደርጉም አቶ ኤልያስ ገልጸዋል። በቂ ያልካ ነገር
بقلة إيجي يرم ديما إلاوة مقابي توحاري بجت بقي كالونا منقست اسكمتو بمتو بجت بجتو غنزبو سيالك منقست بعديس يمدبال يهو الليم ياللبت سرانو يكرر تشون ميازيا قنبوت الناسانين جمرو تجمعري بجت اللقاقال يبقى عيد اللم مكنياتوم تقلقايوش كتر باية جزيو سلامي جمر انديوم بجتون ايه قرد اللو يمداني تنى يقباتو عقا جمعري نو النام بتينا تقوامات لمي ستو عقلقلو توج يمي قباو قبي مالتم يوست قبي مننو لمنقست قبي سايون ازاو الوسبيتالوش لتينا تقابيو يولال زلقرقا قبي فساس زلخانة بي يولا زلمال لين تافيز مركزوني اتو يلي ساكلوم بيرو بغل فارماسيو تشنا بغل هوسبيتالو تش يالا اقبابنا تمداد عين كفيان لما يتأيك ايدينا تاقوام ارمجا يو سدن دال لبمت اقوم بغتا يمي وسدو تن ارمجاو تشنا تن اكراون دميك اتلوم غل سوال انياش يو دالغوسينا دائما ينيا سرار حولي ميمي مسارتو بز باغل قلوت نو يي بلي يونتو اغالي جمر سووش بيچا سايون بتساتاچو فكار لك بمسرات በብዛት እንዲቀጡና እንዲታሸጉ አድርገናል ታሽጓ ለሚል በኪዮስክና በፋርማሲዎች ላይ ለታዩት ይቻላል ነገር ግን ስናሽግ ለሚዲያም አሽገናል ማለት ሳይሆን ሚዲያውም ለምን እንደታሸገ ይጠይቃል ሆኖም ትክክለኛውን ኢንፎርሜሽን በእኛ ማግኘት ይቻላል በመሆኑም ህዝቡ ማወቅ ያለበት በዛ ለክ ህግ ማስከበራችንን ነው እንጂ ለሚዲያው ካሳውቀን ፋይዳው የጎላ እንደሆነ ያውቀን በዛ ለክ ይታያል ብለን አላሰብንም አቶ ኤልያስ ብረት ሰቡ በማንኛውም ግል ፋርማሲና ሆስፒታሎች ላይ አገልግሎት ሲወስዱ ያለደረሰኝ እንዳይጠቀሙ ሲሉ መልእክታቸውን አስተላልፈዋል። በ500 ብር በገቡት የጤና መድን ካርድ ከ150 ሺህ ብር በላይ የሚያወጣ ህክምና አገልግሎት ማግኘታቸውን አንድ ድሬ ጠያራ ወረዳ ነዋሪ ተናገሩ። ህብረት ሰቡም የጤና መድን ኢንሹራንስ ተጠቃሚ እንዲሆን ባለታሪኳ ጥሪ አቅርበዋል። ሐምዛ ይሱፍ ዘገባውን አዘጋጅቷል ተጨማሪውን ገዛኸኝ አራጊ ወይዘሮ አሊ አብዱላሂ ባህረሪ ክልል ድሬ ጠያራ ወረዳ ነዋሪ ሲሆኑ ባላቸው አነስተኛ ማሳ ላይ የተለያዩ የግብርና ስራዎች በማከናወን ይኖራሉ ምንም እንኳን ከባድ የጤና እክል ቢያጋጥማቸው አቅም ስለሌላቸው መታከም ሳይችሉ ቀርተዋል ከእጅ ወደ አፍ የሆነው ኑሯቸው ወደ ጤና ተቋም ሄደው ለመታከም ድፍረት ያሳጣቸው መሆኑን የገለጹት ወይዘሮ አሊያ ከቅርብ ጊዜ በፊት የወረዳቸው ጤና አስተባባሪዎች በሰጧቸው ግንዛቤ የጤና መድህን አባል ሊሆኑ ይችላል በሽታው እየጠነከረባቸው ሲሄድ ወደ ህይወት ፋናም ሆስፒታል በመሄድ በጤና መድህን ካርድ ብቻ ተጠቅመው ከባድ የጤና እክል ያደረሰባቸውን በቀዶ ህክምና ሊወገድላቸው መቻሉን ገልጸዋል ባለቤታቸውን በማስተማም ብዙ መከራ ያዩት የወይዘሮ አሊያ ባለቤት አቶ ሲራጅ ሼክ ዳውድ ጤና መድህን ተጠቃሚ ባንሆን ኖሮ ያለንን እንስሳ ብንሸጥ እንኳን ባለቤታቸው ሊታከሙ እንደማይችሉ ተናግረዋል በተደረገላቸው ህክምና በገንዘብ ሲተመን እስከ 150 ሺህ ብር የሚገመት መሆኑን ገልጸዋል ወጉየት ፋነ ገደበርስ ምጫተናውጂን ለይጥ አነ አንተ አሹራንስ ይናፊ ዲና ብቻውን ነው ከልጆ ጋር ሆስፒታል ይሄደችው እጥዩ አድጎባት መተንፈስ ስለከለከላት ልትታይ ነበር ይሄደችው የጤና መድን ካርድም ይዘዋል ይሉን ነበር በካርድ መታከም የሚቻል መሆኑን አላወቅንም እዛው ሆስፒታል ሆነው በጤና መድን ልትታከም እንደምትችል ሲነገራት ይጀላት ወደ ሆስፒታል ይልኩኝ ከዛ ልትታከም ቻለች ጤና መድን ባይኖርን ከብት ሸጠን እንኳን ልናሳከማት አንችልም ነበር በአጠቃላይ የተደረገላት ህክምና በገንዘብ ሲሰላ 150 ሺህ ብር በላይ ይሆናል ማና ሆስፒታል እንድር ብቻ አላብን ነመለ ተመና አሹራንስ ማና ሆስፒታል እየርቱ ተከማለቀን ከፈለችው የጤና መድህን ዋጋንና ጥቅም ችግር የደረሰበት ብቻ ነው የሚያውቁ ያሉት አቶ ሲራጅ ህብረት ሰው የጤና መድህን ተጠቃሚ እንዲሆኑ ጥሪ አቅርበዋል በኋላ አሹራንስን ቀብዋ ጉዶ ዮ አንፈያን ቀብ ጤና መድህን ብዙ ጠቅሞናል ከዛ በኋላ ብዙ ሰው ጤና መድህን አባል እንዲሆን አድርገናል አሹራንስን ፋይዳ ጉዶ ቀብዲ ገለቶማ አሁንም ቢሆን በጤና መድህን ዙሪያ ህብረት ሰቡ በቂ ግንዛቤ የለውም ያሉት እነዚህ ተጠቃሚዎች ግንዛቤው በስፋት መሰጠት እንዳለበትም ጠይቀዋል ተመልካቾቻችን ዜናዎቻችን ወደ እናንተ መድረሳቸው እንደቀጠሉ ናቸው ወራገራቀፍ ዘገባዎች አለፈን
በደዋዊ ኦሮሚያና ዋሳኝ አካባቢዎች የተሰማራው መከላከያ ሰራዊት ባሸባሪው ሸኔ ይዞታ ስር የነበሩ ሰባት ቀበሌዎችን ማስለቀቅ መቻሉን ዘመቻውን የሚመሩ የመከላከያ ከፍተኛ መኮንን ተናገሩ። በሌላ ዜና የዩኒቨርሲቲዎች ራስ ገዝነትን ማረጋገጥ የትምህርት ጥራትን ከማስጠበቁም በላይ በተቋማቱ የሚነሱ ልዩ ልዩ የጥቅማ ጥቅም ጥያቄዎችን ለመመለስ ያስችላል ሲሉ ትምህርት ሚኒስቴር ገልጿል። እንግዲህና መሰላ ሀገር አቀፍ ዘገባዎችን ለኒሽ መልስ በተከታይነት ታቀርብልናለች። በደቡባዊ ኦሮሚያና አዋሳኝ አካባቢዎች የተሰማራው መከላከያ ሰራዊት ባሸባሪው ሸኔ ይዞታ ስር የነበሩ ሰባት ቀበሌዎችን ማስለቀቅ መቻሉን ዘመቻውን የሚመሩ የመከላከያ ከፍተኛ መኮንን ተናገሩ። ዘመቻውን የሚመሩት ከፍተኛ መከላከያ መኮንን እንዳሉት አሸባሪው የሸኔ ተጣቂ ኃይል በኦሮሚያ ክልል የሚያደርሰውን ህዝባዊ ጥፋት በመክታት የተረጋጋ ቀጠና ለመፍጠር እየተሰራ ነው። አሸባሪውን የሸኔ ተጣቂ ኃይል የመደምሰስ ዘመቻ አካል በሆነውና በደቡባዊ ኦሮሚያና አዋሳኝ አካባቢዎች የተሰማራው መከላከያ ሰራዊት በሸኔ ይዞታ ስር የነበሩ በርካታ ቀበሌዎችን ማስለቀቅ ቻሉን የመከላከያ ሰራዊት መረጃ አመላክቷል። መከላከያ ሰራዊቱ ባደረጋቸው የጠኑ ዘመቻዎች ለአመታት ባሸባሪው ሸኔ ይዞታ ስር የነበሩ ሰባት ቀበሌዎች ንጻ ማድረግ መቻሉን ነው የተናገሩት። የምስራቅ ጉጂ ከፍተኛ አመራር የሆኑት አቶ ሀሩ ገርማ የህዝብና የሀገር ጠላት የሆነውን የሸኔ ተጣቂ ኃይል ከቀጠናው በማጥፋት መላውን ህዝብ ወደሚፈልገው የሰላም አየር መመለስና ማህበረሰቡ ከስጋት ንጻ እንዲሆን ለማስቻል እንደ ሰራዊቱ ህዝቡም የዚህ ዘመቻ ግንባር ቀደም መሪ መሆን ይገባዋል ሲሉ አስገንዝበዋል። ለህዝብ ጥቅም ቆማለው በሚል ማጭበርበሪያ ማህበረሰቡን ለዘርፈ ብዙ ችግር ይዳረጋል ከሆነ የሸኔ ኃይል ከቀጠናው ለማጥፋት በሚደረገው ትግል የሚጠበቅባቸውን እንደሚያደርጉም ነዋሪዎች ተናግረዋል። የዩኒቨርሲቲዎችን ራስ ገዝነት ማረጋገጥ የትምህርት ጥራትን ከማስጠበቁም በላይ በተቋማቱ የሚነሱ ልዩ ልዩ የጥቅማ ጥቅም ጥያቄዎችን ለመመለስ ያስችላል ሲል ትምህርት ሚኒስቴር ገልጿል። የትምህርት ሚኒስቴር ዴታ ሳሙኤል ክፍሌ እንደገለጹት ነጻ ያልሆኑ የትምህርት ተቋማት በነጻነት መስራት፣ እውቀታቸውን ማካፈልና የሚጠበቅባቸውን ተግባር መፈጸም አይችሉም። ለዚህም የትምህርት ሚኒስቴር ዩኒቨርሲቲዎች ራስ ገዝ እንዲሆኑ በማድረግ በሀገር ግንባታው ላይ የራሳቸውን ሚና መወጣት እንዲችሉ እየተንቀሳቀሰ እንደሚገኝ ጠቁመዋል። በዚህ ረገድም ራስ ገዝነቱ ተቋማዊነታቸውን የሚያላብስ በመሆኑ ምን አይነት ሰው በምን አይነት ክፍያ እንጠር ከሚለው ጀምሮ በሀብት አስተዳደር ላይም ጥቅሙ ከፍተኛ ነው ብለዋል። ተጠያቂነት ያለው በመሆኑ የህግ ማዕቀፍ ተዘጋጅቶለት ክትትል እንደሚደረግበት የተገለጸው ራስ ገዝነቱ ዩኒቨርሲቲዎች የምዘናና ስርዓት ትምህርታቸውንም በነጻነት በማዘጋጀት በሀገር ግንባታው ላይ የራሳቸው ሚና እንዲጫወቱ ያደርጋለም ነው የተባለው። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ወደ ትግራይ አቅንቶ ከባለድርሻ አካላት ጋር ለመወያየትና የሰላም ስምምነቱን ለመተግበር በሚደረገው ሂደት ላይ እየገጠሙ ያሉ ችግሮችን አጥንቶ የመፍትሄ ሀሳብ ለማቅረብ ማቀዱን አስታወቀ። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር መብራቱ አለሙ እንደገለጹት የሰላም ስምምነቱን ተግባራዊ ለማድረግ ብዙ ርቀት እየተካሄደ ቢሆንም ሂደቱ አልጋ ባልጋ አይደለም። በመሆኑም ምክር ቤቱ ወደ ትግራይ አቅንቶ ከባለድርሻ አካላት ጋር ለመወያየትና የሰላም ስምምነቱን ለመተግበር በሚደረገው ሂደት ላይ እያጋጠሙ ያሉ ችግሮችን አጥንቶ የመፍትሄ ሀሳብ ለማቅረብ እንቅስቃሴ መጀመሩን ጠቁመዋል። የህዝብ ለህዝብ ግንኙነቱ እንዲጠናከርና በህዝቦች ውስጥ የተፈጠሩ ውስጣዊ ቁስለቶችን ለማከም የሚያስችሉ ስራዎችን መስራት አስፈላጊ መሆኑን ጠቅሰው በተለይ ሲቪል ማህበራትና ፖለቲካ ፓርቲዎች የሚጠበቅባቸውን ሚና እንዲወጡ መግባባት ላይ ተደርሷልን ብለዋል። በሰሜኑ የአገሪቱ ክፍል ያለውን ችግር መፍትሄ ለመስጠት የተደረሰው የሰላም ስምምነት በሌሎች የአገሪቱ ክፍሎች የሚስተዋሉ ችግሮችን ለመቅረፍ ተመሳሳይ እርምጃ በመውሰድ አገራዊ ሰላሙን ሙሉ ለማድረግ እንዲሰራም ዶክተር መብራቱ ጠይቀዋል። ህገወጥ እርድ ከፍተኛ የጤና እክል ሊያስከትል ስለሚችል ማህበረሰቡ ከድርጊቱ ሊቆጠብ እንደሚገባ የአርሶ አደርና ከተማ ግብርና ልማት ኮሚሽን አሳሰበ። በተለይ በበዓላት ወቅት ህገወጥ እርድ ይበዛል ያሉት የኮሚሽኑ የስጋ ምርመራ አገልግሎት ቡድን መሪ ዶክተር ከበበ ኤርቤቶ ድርጊቱ በህብረተሰቡ ላይ ከፍተኛ የሆነ የጤና እክል የሚያስከትል ከመሆኑን ባሻገር በሀገር ኢኮኖሚ ላይም አነስተኛ የማይባል አሉታዊ ተጽዕኖ አለው ብለዋል። ህገወጥ የእርድ ስራ ከህግ አስከባሪዎች በመሸሸግ አብዛኛውን ጊዜ ጨለማን ተገን በማድረግ የሚሰራ ነው ያሉት ዶክተር ከበበ በመሆኑም ተረፈ ምርቶችን በየቦታው በመጣል አካባቢን በማቆሸሽ ብክለትን ያስከትላል ብለዋል። ህገወጥ እርድ የአገሪቱን ከቆዳና ሌጦ ምርቶች የምታገኘውን ገቢ በመቀነስ በኢኮኖሚ ዘርፉም እንደ ተግዳሮት የሚወሰድ ነው ሲሉ ዶክተር ከበበ ተናግረዋል። ዶክተር ከበበ አክለውም ድርጅቱ ለሚመጣው የገና በዓል የ24 ሰዓት የስራ አቅርቦት ለመስጠት እየሰራ መሆኑን ገልጸዋል። ለእርድ የሚውሉ እንስሳት ማቆያ ውስጥ እንዲቆዩ በማድረግ ሙሉ ምርመራ ከተደረገላቸው በኋላ ንጽህናውን የጠበቀ ውሃና ምግብ እንዲያገኙ ይደረጋል። ከታረዱ በኋላ ስጋቸውን በሚመረመርበት ጊዜ ጤነኛ ያልሆነ ስጋ ከተገኘ ሙሉ በሙሉ ስጋው ይቃጠላል ብለዋል። ለመላ የክርስትና እምነት ተከታይ መልካም የገና በዓል እንዲሆንላቸውም ዶክተር ከበበ ተመኝተዋል።
كبرات تملكاتو تشاتشن كهرري تلفزيون للا تيازن اللاتو زينو تكتاتراشو سيمسل نبرا براتو سلك اوياتو كالب نام سكنالن بروك.